እንኳን ለብራነ ልደቱ በድጋሚ በሰላም ማደረሳችሁ እንላለን ከባልደረቦቼ ጋር ሆኜ ከEBS ግሬ ወደ ቀጣዩ ፕሮግራማችን ተላልፋለን ወደ አሪያስ አው ተወዳጅ ከሆኑ ብዙ ቁም ነገር ከመያስጨብጡ ወደ ኋላ መለስ ብለን ደግሞ አራያ የሆኑ የሀገራችንን ታላላቅ ሰዎች የሚያስመለክተን ነበር አራያ ሰብ የተሰኘው ፕሮግራም ህሊና አዘዘ አዘጋጅና አቅራቢ ሆናት አሁን ለረጅም ጊዜ ተቋርጦ ነበር ለየት ባለ መልኩ ልክ እንደ ዘጋቢ ፊልም ቀደም ሲል በህይወት ያሉ አብዛኞቹ ባለ ታሪኮቻችን ይሆኑ ነበር እንግዶች ይሆኑ ነበር አሁን ደግሞ ወደ ኋላ ሄደን በታሪክ በንግስና ዘመናቸው የኢትዮጵያ ታሪክ ውስጥ የራሳቸውን አሻራ በየተለያየ መልኩ አሳርፈው ያለፉ ኢትዮጵያውያንን በሙሉ ወደ ኋላ የሄድን ምናይበት ሆኖ መጥቷል ስለ ደቂቅ እስጢፋኖስ እንዲያሳየን ዝግጅት አለ ወደ አራያ ሰብ እንደፍ በጣም ወደ ፕሮግራም ነው አራያ ሰብ ለመሰለሽ በተለይ EBS መጀመሪያ ለብዙ ጊዜ ሲታይ ማንነታችንን የሚያሳየን ፕሮግራም ነው ለምን ማንነታችንን ሳናቅ እነዚህ ሰዎች ታሪካቸውን ሲተርኩ ብዙ ስለነሱ የተጻፈ መጽሐፍ የለም የኛን ታሪክ እኛ ራሳችንን ቅርጻችንን እነዚህን ሰዎች እየሰማን ዲፖዚት አድርገን እንደ አስመዝግበን ምናስቀምጠው ነገር ካልሆነ ማንነታችንን አናቀም በተለይ ያሁኑ ጄነሬሽን ያለው ኢትዮጵያዊ ማለት ምን ማለት ነው አባቶቻችን ዘሮቻችን ምን አርገው አለፉ ከትንሹ ታሪክ ቀጥሎ እስከ ትልቁ ድረስ እና እኔ በራሴ በመሰራው ፕሮግራም ላይ ለማየው ምክንያቱም ብዙ ጋፖች አሉ ስለኛ ታሪክ የማይነገሩ ስለሰራናቸው ስራዎች የማይተረኩ ብዙ ነገሮች አሉና እኔ ሄሊናን በጣም ነው ማደንቃት እንደዚህ ያልተሰሙ ሰዎችን ያነሳች ከመናቃቸው ጀምሮ እስከማናቃቸው ሰዎች ለምታቀርመው ፕሮግራም በጣም ደስ ይለኛል እንዴ ደሞ እንደዚህ ሰዎች ላይ ብዙ ታሪክ የሰሩ ሰዎች ናቸው በነገራችን ላይ ራኬብ ሄሊናን ለምን ካቤ ጋር ተገናኛት ምክንያቱም እሱም እኮ ቀደም ካሉ ሰዎች የተገኘ ሰው ነውና እንደው አሜሪካ ከመሄዱ በፊት ትንሽ ስለድሮ ቢያጫውተን እኔም ብሰማ ደስ ይለኛል ያ ለይነታችን እኔ ጥሩ ብዙ ስራ ሰርቻለሁ እሱ ብዙ ስራ ሰራኝ አይ እኔ ከገረፍኩም ስለ ስራው ሳይሆን እሱ አትጠይቀና አትመልሳለህ እሱ ስትገረፋው አውራለሁ አዎ ወደ አራያ ሰብን ይድሻለናል ዛሬ የገና በዓልን ምክንያት በማድረግ ስለ ደቂቅ እስጢፋኖስ የተዘጋጀው ነው ምናየው ወደዛው እናምራ የትም እንዳትነቃነቁ ሲናበላ ሲናናይ ደቂቅ እስጢፋኖስ የሚለው መጠሪያ በኢትዮጵያ እጅጉን ይታወቃል። ጥቂት የማይባሉ የነገረ መለኮት ተመራማሪዎችና የታሪክ ሊቃውንት በደቂቅ እስጢፋኖስ ዙሪያ በሀገር ውስጥ ብቻ ሳይሆን በመላው ዓለም የሚታወቁ የምርምር ድርሳናትን አስነብበውናል። ደቂቅ እስጢፋኖስ እስጢፋኖስ የተባሉ የ15ኛው ክፍለ ዘመን የሃይማኖት አባትን አስተምህሮ የሚከተሉ በቅዱሳት መጻሕፍት አተረጓጓማቸው በመነኮሳት ስርዓታቸው የተለየነት የሚታወቁ ሃይማኖተኞች መጠሪያ ነበር። አባ እስጢፋኖስ ብዙ ገድላት ተጽፎላቸዋል። ወዳጆቻቸው ዕውቀታቸውን አስተሳሰባቸውን የመጽሐፍ ትንታኔያቸውን አድንቀው ሲጽፉ አንዳንዶች ደግሞ አንኳሰው ገድላቸውን ከትበዋል። ደቂቅ እስጢፋኖስን ለማጥፋት ታጥቀው የተነሱት ከ1412 እስከ 1430 ዓመተ ምህረት በኢትዮጵያ የነገሱት አጼ ዘርዓ ያዕቆብ ቢሆኑም ስለ ደቂቅ እስጢፋኖስ ሃይነት ውስጡን መነገር የጀመረው ቀደም ሲል በነበረው በአጼ በደ ማርያም ዘመን ነበር። በአጼ ዘርዓ ያዕቆብ ዘመን ግን አስተምህሮቱ እንዳይስፋፋ ብዙ ጋሬጣዎች በመንገዶቹ ተዘርግተው ነበር። ነባሩን ሃይማኖት እንደሚገዳደሩ ኦርቶዶክሳዊነትን የሚፈታተኑ ተደርገው ብዙ እንግልትና መከራን ተቀብለዋል። ፕሮፌሰር ጌታቸው ኃይሌ የደቂቅ እስጢፋኖስ መወለድና በእነዚያ ሁሉ ተግዳሮት መሃል ማለፍ በእኛም ሀገር የሚያኮራ የአእምሮ እንቅስቃሴና ለእምነት መሞት የነበረ መሆኑን ላላዩ ለማሳየት ይረዳል ብለው ያምናሉ። ደቂቅ እስጢፋኖስ የተባለ የታወቀ መጽሐፋቸውን ለማዘጋጀት የተነሳሱበት ምክንያትም እንቅስቃሴውን ለመደገፍ ወይም ለመቃወም ወይም እንደነሱ የንጉስ ግርማ ማይፈሩ መንፈሳዊ አባቶች አልነበሩም ለማለት አይደለም በማለት ገልጸዋል። እኛም ይህን ፕሮግራም ስንሰራ በኢትዮጵያ ታሪክ የተለየ ሐሳብ ይዘው በመምጣታቸው ተከታይ በማፍራታቸው ከነገስታት በኩል
በመገፋት የደረሰባቸውን ህይወት ለማሳየት ይቻለን ዘንድ ነው። አባ ስቲፋኖስ የተወለዱት ካክሱም የአራት ሰዓት በእግር የሚያስኬድ ቦታ ሲሆን እናታቸው ሳራ አባታቸው ደግሞ ገብረ መስቀል ይባላል። አባታቸው ከዚህ ዓለም የተለዩት ከመወለዳቸው በፊት ሲሆን የልጅነታቸው ስምም ህደገ አንበሳ ነበር። ልጅነታቸውን ያሳለፉት በአባታቸው ወንድም ቤት ሲሆን ልጅነታቸው በመታዘዝ ሰላማዊ በመሆንና በጭምተኝነት የተሞላ ነበር። እንደ አብዛኛው የዘመኑ ልጆች በጎችን በመጠበቅ ጊዜያቸውን ያሳልፉ ነበር። በኋላም ቤተ ኢየሱስ ወደ ተባለ ቦታ አመርተው መንፈሳዊ ትምህርታቸውን መከታተል ጀመሩ። ወደ ትምህርት ማዘንበላቸው በወንድሞቻቸው ዘንድ ሞገስ አላስገኘላቸውም። አባ ስቲፋኖስ ለመንፈሳዊ ጥሪ ራሳቸውን ካመቻቹ በኋላ ለጸሎት የሚተጋ ልብ ነበራቸው። አቤቱ ጌታዬ፣ ከትንሽነት የጀመረ አንተን ፈልጌያለሁ። በእናቴ ማህፀንም ባንተ ጠንክሬያለሁ። ሁልጊዜ ትዝታዬ አንተ ነህ። የምኞቴን ፍላጎት ከዘመዶቼ የፍላጎት ሐሳብ ለይተኸዋል። ሕግህንም የፈለግኩት ፈቃድህን ለማወቅና አንተ ያስተካከልክልኝ በፈቃድህ ለመኖር ነው እንጂ ለዚህ ዓለም ትርፍ ወይም በሰዎች ዘንድ ለመመስገን አይደለም። መልካም ቀንበርህን በማነቆ እንዳነግብ፣ ቀላል ሸክምህንም እንድሸከም በፍላጎትህ ግቢ ውስጥም አስቀምጠኝ። ሕይወቴም ፈቃድህን ለማገልገል ትዳረግ በማለትም ይጸልዩ ነበር። በዚህም ወቅት እናታቸውን ለመጠየቅና ለመሰናበት ወደምትገኝበት አመሩ። እናታቸው ሌላ ባላ ገብታ ትኖር የነበረ ሲሆን እስጢፋኖስ ከዓለም ተለይቶ ለመኖር ቆርጦ መነሳታቸውን ከአንደበታቸው ስትሰማ ድንጋጤ ሰውነቷን ወረረው። ልጄ፣ ማህፀኔንና ያሳደጉ ህጥቶቼን በማስታወስ ሐሳብህን ንገረኝ። ይሄ ከወንድሞችህና ከባልደረቦችህ ተለይቶ ብቸኛ መሆን ምንድን ነው? የእርምጃ ትርጉሙስ ምንድን ነው? እንግዲህ ለሞት እስከሚያደርስ ጥልቅ በሆነ ሐዘን ላትጣለኝ፣ በልብ ውስጥ ያለውን በመንገር ማረኝ አለችው። እስጢፋኖስም በሆድሽ እንዳለሁ አባቴ እንደሞተ ታውቂያለሽ። አንቺም በልጅነቴ ጣልሽኝ። እግዚአብሔር ብቻውን አባትም እናትም ሆነኝ እና ልጅ ሁሉ ለወላጁ ይገዛል። እንደዚሁ እኔም ራሴን ላሳደገኝ አስገዝቻለሁ። አንቺ ግን ልብሽን አረጋጊ። ከዛሬ ጀምሮ ፊቴን በሥጋ አታዩ። ሆኖም መድረሻሽን እንዲያሳምርልሽ ራስሽን ለእግዚአብሔር ስጪ በማለት ለስንብት ልባቸውን ከፈቱ። እናትም ተንሰቅስቃ ተሰናበተቻቸው። የጠራህ እግዚአብሔር እሱ እረኛ ይሁን አሏቸው። ቤተሰቦቻቸውና ዘመዶቻቸው በውድም በግድም ሊያስቀሯቸው ፈለጉ፣ ግና አልሆነላቸውም። የምንኩስና ህይወታቸውን ቀጠሉ። ስጋቸውን አብዝተው ከመጨቆናቸው የተነሳ ከሰውነት ተራወጡ፣ ጎሰቀሉ፣ ማስተማርም ጀመሩ። ተከታዮችም ማፍራት ቀጠሉ። ደቂቅ ማለት በግዕዝ ቋንቋ ልጆች ማለት ሲሆን በአንድ ዘመን የነበረ የሃይማኖት ሊቅ የሚያፈራቸው ደቀ መዛሙርት ደቂቅ ተብለው ይጠራሉ። የደቂቀ እስጢፋኖሳውያን ስም ሲነሳ የአጼ ዘርዓ ያዕቆብ ስምም ተያይዞ ይነሳል። ንጉሱ የእስጢፋኖስ ሐሳቦች ተቃዋሚ ስለነበሩ በስሙ ከመጥራት ይልቅ እስጢፋ ነበር የሚሏቸው። እስጢፋ በግብጻውያን ቋንቋ ከሰይጣን ስሞች መካከል አንዱ ነው። ደቂቀ እስጢፋኖሶችም ንጉሱ በሚያደርጓቸው፣ በሚወስኗቸው፣ በሚያራምዷቸው አመለካከቶች አይወዷቸውም ነበርና በድራጎን መስለው ነበር የሚጠሯቸው። ደቂቀ እስጢፋ ይሏቸዋል። ያው እንግዲህ ሰይጣን ወይም ደግሞ የሰይጣን ልጆች ለማለት ታስቦ እንደሆነ ይገመታል እና ስማቸው ከመምህራቸው ከመሪያቸው ከአባ እስጢፋኖስ መጥቶ ደቂቀ እስጢፋኖስ ተብለዋል። አጼ ዘርዓ ያዕቆብ ነባር አመለካከቶች ጸንተው እንዲቆሙና ሌሎቹ እንዲወድሙ በብዙ ደክመዋል። ደቂቀ እስጢፋኖስ ከአጼ ዘርዓ ያዕቆብ ጋር የሚለያያቸውና የሚያጣላቸው እስጢፋኖሳውያን ለማርያምም ሆነ ለመስቀል መስገድ አይገባም በማለታቸው ነው። ይህንንም በተለያየ ጊዜ በተለያዩ ሰዎች የተደረሱ ገድላት ይመሰክራሉ። ሰይድ
ለስላሴ ብቻ ወይም ደግሞ ለእግዚአብሔር ለኢየሱስ ክርስቶስ ብቻ ነው እንጂ ለማንም ሰግድ አይገባም የሚል አስተምሮ ነበራቸው። እመቤታችን ሆይ በመከራችን ሁሉ እርጂን በስቃያችን ሁሉ ከጎናችን ሁኚ ብለው እመቤታችን ክርስቶስን ባረ ይጠይቁ ነበር እንጂ እመቤታችን አማላጅነት አያስፈልግም የሚል አቋም አልነበራቸው። ይሄ ገድሎቻቸው በሙሉ የሚያሳዩ ነው። በእመቤታችን ስም የሚጸለዩ የጸሎት መጻሕፍት አሉ። ያው እንግዲህ አዋልድ ከሚባሉት ማለት ነው። ባርቶስ የሚባል ጸሎት አለ። እንደ ሰኔ ጎልጎታ ማለት ነው። ይሄንን አባ እስጢፋኖስ እና ተከታዮቹ አይቀበሉም። እመቤታችን ለማመስገን ወንጌል ላይ የተጻፈው ተአብዮ ነፍሴ ለእግዚአብሔር ብላ እሷ የጸለየችው በቂ ነው የሚል አስተሳሰብ ነበራቸው። ታሪከ ነገስታቸው ላይ የሚያተኩረው ይሄ በዚህ ላይ ነው። አልሰግድም አሉ የሚለው ላይ ነው። ግን ታምረ ማርያም ሌሎችም እነዚህ የመረጃ ምንጮች የሚሉት ተመሳሳይ ነው። የነሱ ላይ ግን አንድ ነገር ይጨምራሉ። ለንጉስም መስገድ አይገባም የሚል ሐሳብ ይጨምራሉ። ፍካሬ ሃይማኖት የተሰኘ በዲያቆን ዳንኤል ክብረት አተታ የተጻፈለት መጽሐፍ ላይ ደቂቀ እስጢፋኖሳውያን በወቅቱ ይደረጉ የነበሩትን አንዳንድ ነገሮች እንዲስተካከሉ ለመጠየቅና ስተት መስሎ የታያቸውን ለማረም የተነሱ እንጂ ዛሬ አንዳንድ ሰዎች እንደሚሉት የቤተ ክርስቲያን አዳሾች አልነበሩም። ታቦትን ለቅዳሴ ይጠቀሙ ነበር። ሕይወታቸው የምንኩስና ነው። ውዳሴ ማርያምን፣ አንቀጸ ብርሃንን ለጸሎት መጻሕፍትነት ይጠቀማሉ። ዋናው ገዳማቸው ደብረ ጉንዳጉንዲ የእመቤታችን ቤተ ክርስቲያን ናት። እንደ ሌሎች የኢትዮጵያ መነኮሳትም በተደጋጋሚ ኢየሩሳሌምን ለመሳለም ሄደዋል። ክህነት የሚቀበሉት ከጳጳሱ ነበር። እነዚህና ሌሎች የደቂቀ እስጢፋኖሳውያን ሐሳቦች በአውሮፓ ሐራጥቃዊ ተሐድሶን ለማምጣት ከተነሱት ሉተራውያንም ሆነ ይህንኑ በሀገራችን ለመድገም ከሚጣጣሩት ጋር ፈጽሞ የማያገናኛቸው መሆኑን ያመለክታል በማለት ተገልጿል። ሁላችንም የዚህ የመካከለኛው ዘመን አጥኞች ሉተር ከመነሳቱ በፊት ከ30 ዓመት በፊት ይሄ ንቅናቄ በደንብ ሰፍቶ የነበረ ነው ለማለት የሚያስችል ምክንያቶች ዋንኛ አንኳር የሆነው አመ ምክንያት ነው ብለን እናነሳለን ሁሉ ጊዜ። እንደውም ፕሮፌሰር ጌታቸው ኃይሌ ኢትዮጵያ ያመለጣት ተሐድሶ ነው የሃይማኖት ተሐድሶ ያደረገ በማድረጉ ምክንያት ብዙ ለውጦች መጥተዋል የሚል የታሪክ አስተምሮ ስላለ በዓለም ላይ ማለት ነው። በአውሮፓ የተነሳው የተሐድሶ ወይም ሪፎርሜሽን እንቅስቃሴ በወቅቱ የነበረችው ካቶሊክ ቤተክርስቲያን ተከታዮች የነበሩትን ስርዓቶች፣ አካሄዶች ወደ 99 የሚደርሱ ነጥቦችን እነሱን በጭራሽ በመቃወምና ስተት ነው በማለት የተነሳ ነው። የእና አባ እስጢፋኖስ እንቅስቃሴ እንደሱ አይነት ነገር አልነበረው። ልዩነታቸው ይሄም ያፈንጋጭነታቸው መገለጫ የሆኑ ነገሮችን ስናይ በዚህ በ16ኛው ምዕት ዓመት ከተነሳው ፕሮቴስታንቲዝም ጋራ የሚመሳሰል መጽሐፍ ቅዱስን ብቻ ወንጌልን ብቻ መቀበል አይነት ነገር ይታያል። ከፕሮቴስታንቲዝም ጋራ በፍጹም ጋራ ግንኙነት የለው። እነሱ የመንኩስና እንዲያው መንኩስና አይደገፍም አይደለም፣ በፕሮቴስታንት የለም። እነሱ ግን መንኩስና ስርዓትን እኮ ለማጽናት ነው እኮ ትልቁ ዓላማቸው እኮ። ግን ትክክለኛው መንኩስና ስርዓት እንጂ መንኩስና እነሱም መንኩስና አልጠሉም አልተቃወሙም። ግን የመንኩስና ስርዓት እና አምነውን ጠንሱ የመስራቾች የሰሩት ቤተክርስቲያን የሰራችው መጽሐፍ አለ ሲኖዶሱ፣ እነዛ መጽሐፍት የተባሉትን እነሱን እናክበር ነው። ፕሮፌሰር ጌታቸው የእስጢፋኖሳውያን ስቃይ የመነጨው የኢትዮጵያ መነኮሳትን ሕይወት በመንቀፋቸው ነው ይላሉ። የእምነቱ አራማጆች የቀደሙ የኢትዮጵያ መነኮሳት ለስም እንጂ ሕይወታቸው ካልመነኮሳሰው ሕይወት አይለይም፣ ይሄ መለወጥ አለበት ባዮች ነበሩ። እነሱ ትክክለኛ መንኩስና ስርዓት ለማስፈን ነው ይታ ሲታገሉ የነበሩት መነኮሳት ነበሩ ራሳቸው። ስለዚህ እንግዲህ የመንኩስና ስርዓት የራሱ አለ፣ መጽሐፈ መንኩስና አለ፣ መመሪያ አለ፣ ፍትህ መንፈሳዊ አለ፣ ቤተክርስቲያን ሲኖዶስ አለ የሚባል መጽሐፍት ማለት ነው። እነሱ ሽራችኋል ብሎ ነው የተነሳው አባ እስጢፋኖስ። ይሄ ቤተ መንግስታዊውን ጠባይ ከመንኩስና ጋር ሊቀላቀል የፈለገውን አካሄድ ይሄ ስህተት በሚል ነው ይዞ የተነሳው። ብዙ መነኮሳት ወደ መንግስት ተጠጉ ልክ አይደለም ብሎ የመቃወም ሀሳብ ነበራቸው። ስለዚህ ይሄንን በተመለከተ ነው እነሱ ልክ እንደ ባላባቱ ከባላባቱ እኩል ሂደው እነሱ ባሉበት ነው እህል የሚወቃው፣
እህሉን ይወስዳሉ ግብር ያስከፍላሉ ከብት እህል ማር ማለት መንግስት የሚያስከብረው እነሱም ያስገብሩታል ለህዝቡ ማለት ነው ስለዚህ ይሄን ስራ ተቃወመ ዝና ማግኔታቸውን ያልወደዱት አንዳንድ መነኮሳትም በቅራት ተነሳስተው ያልተገባ ወሬ ያሰሩባቸው ጀመር የደብሩ ልማድ ባልሆነ በራሳቸው መንገድ በመሄድ ደቀ መዛሙርት ያፈሩናቸው ተባሉ እሳቸው ግን ከመነኮሳቱ ጋር ህብረት ለመፍጠር ብለው ያመኑበት መካድ አልፈለጉም አበምኔቱ አጋንንት አድሮቦታል ቢሏቸውም በክፉ ፈንታ ክፉ አልመለሱም በአቋማቸው የተነሳ መሰደድ ደረሰባቸው ደቀ መዛሙርቶችም ተከተሏቸው ከጥቂት ቀናት በኋላ ለስደቱ ምክንያት የሆኑት አበምኔት እርጅናዬን ይቅር በለው ባንተ ላይ ካደረሁት ኃጢአቴ ጋር እንድሞታት ተወኝ አሁንም ኃጢአቴን ይቅር ብለ እንድትመጣ ይሁን ላገኝ ይፈልጋለውና በማለት መልእክተኛ ሰደዱባቸው መልእክቱ አስተደጋገም አበምኔቱን ለማግኘት ገሰገሱ ቀድሞውንም መልካም ነገር እንደማይገጥማቸው የተረጠሩት አባ እስጢፋኖስ ወደ ተጠሩበት ገዳም ሲደርሱ እሳቸውን አሰናብተው ተከታዮቻቸውን አሰሩ በኋላ ግን ደቀ መዛሙርቱ ላይ ብቻ ከመተኮር መምህሩ ላይም የከፋ ቅጣት መፈጸም እንደሚገባ ተገነዘቡ ስለሆነም አባን አሰሯቸው ለሁለት ወራት በእግር ብረት ታሰሩ ጭለማ ቤትም ተዘጋባቸው ድንገት ሞተው ቢገኙ ያስወቅሰናል በሚል ፍርሃትም ከሁለት ወራት በኋላ ፈቷቸው አባ እስጢፋኖስ ከእስር እንደተፈቱም ገብረ ክርስቶስ ከተባለ ደቀ መዝሙር ጋር በመሆን ወደ ተከዚ ወንዝ አመሩ እዚያም ተቃውሞ ደረሰባቸው አስተምህሮቱም በሰፊው ናኘ ለነጻነታችሁ እንቅፋት አትፍጠሩ ከሀገር አገር ሲያባርሯችሁ ወደ ሌላው እንድትሸሹ ወፎችን በመምሰል ሁልጊዜ ነቅታችሁ ኑሩ ቃላት በመድገም ጥንቆላ በመፈለግ የሚጨነቁ ሁሉ ነፍሳቸውን ለግዝት በሰይፍ ያስረክባሉ እያሉ ማስተማራቸውን ቀጠሉ ከገዢዎች ጋርም ይጣሉ ገቡ አጼ ይስሐቅም ዘንድ ደረሱ በየአደባባዩ ቆሙ ለሚጠየቁት ሁሉ መልስ ሰጡ ከአጼ ይስሐቅ ቀጥሎ የነገሱት አጼ ዘርዓ ያዕቆብም ትኩረታቸውን እስጢፋኖስ ላይ እንዲያደርጉ ጉትጎታው ጠነከረባቸው የሚከተለው መልእክትም ሰደዱባቸው ሰላም ላንተ ይሁን ለእግዚአብሔር ቀናተኛ እንደሆንክ ዜናህን አሁን ሳይሆን ከመንገሴ በፊት ሰምቻለሁ አሁንም ኃይማኖቴን በሚመለከት እንድንወያይ ወደ እኔ መምጣትህን አታዘግ ላገኘህና በሕጉ ፈለግ መሰረት ለእግዚአብሔር ላስተካክል እወዳለሁ አሏቸው በዚህም የተነሳ አባ እስጢፋኖስና አጼ ዘርዓ ያዕቆብ ተገናኙ ንጉሱም መነኩሳቱን ሰብስቦ ለምንድነው ከአባ እስጢፋኖስ ጋር የማትተባበሩት በማለት ጠየቋቸው መነኩሳቱም እሱ የደብሮቻችንን ስርዓት ይቃወማል አባቶቻችን ባስተማሩን ላይ ጥላ ያነሳል ልጆቻችንም ይወስዱብናል አሏቸው ለእግዚአብሔር ሰላምታ ከመስጠትና አባቶች በጸሎትና በቡራኬ ከመሰው ውጪ ለንጉስ መስገድ የለባቸውም የሚል አስተሳሰብ ነበራቸው አጼ ዘርዓ ያዕቆብ እንደ ሌሎቹ ነገስታት አይደለም አጼ ዘርዓ ያዕቆብ ሁለቱን ይዞ የመጣ በቤተ ክህነት ዕውቀት ከሱ የሚበልጥ እንጂ የማይተናነስ ዕውቀት ያለው ሰው ነው ለራሱ ሰባት መጻሕፍትን ያዘጋጀ ነው ብዙ መጻሕፍትን ከአውሮፓና ከግብጽ እንዲመጡ እንዲተረጎሙ ያደረገ ሰው ነው ስለዚህ ሌላ ሊቅ ፈልጎ ከዛ ሊቅ ጋር የሚከራከር ሰው አይደለም ራሱ ተከራካሪ አሁን በሁለቱ በኩል ኃያል ከሆነ ሰው ጋራ ነው ግብግቡ የተፈጠረው ንጉሱ አባን ለምንድን ነው በስግደት ራስክን ዝቅ የማታደርገው አሏቸው አባ እስጢፋኖስም ህጉ የሚያዘን ለእግዚአብሔር እንድንሰግድ እንጂ በውስጡ አንተ እንደምትለው እንድንሰግድ ትእዛዝ የለበትም ለማንኛውም ከኛ ስግደት አትፈልግ ጸሎትና ቡራኬ ይበቃሃል አሏቸው ስለዚህ ስግደት የሚለውን ለፈጣሪ እንስጥ ሰላምታ የሚለውን ለቅዱሳን እንስጥ እጅ መንሳት የሚለውን ለኩዮቻችን ለሰዎች እንስጥ ንጉሱ በጣም ለውስጥ የገባ እንደው ለድንግል ማርያምና ለመስቀል ክብር ከመይለው ባልተናነሰ ሁኔታ በጣም ተደፈርኩ አይነት ስሜት እንዳለ ይታያል ንጉሱም ለምንድነው ሁልጊዜ አንተ የምትለኛሏቸው ቅዱሱም ለምንድነው የማለልህ አንድ ሰው አይደለም እንዴ በብሉይም በሐዲስ የሚጻፈው እንደዚሁ ነው አንድን ሰው እንደ አንድ ይናገሩታል እንደ ብዙዎች አይደለም እንኳን ሰው እግዚአብሔርንም አንተ አትጣለኝ ጌታ ሆይ አምላኬ
አንተ ከኔ አትራቅ የመዳኔ አምላክ ጌታ ሆይ እያልን እንደዚህ ነው የምንጠራው አላቸው። እና በእናነት እንግዲህ ለንጉሱ ክብር አለመስጠታቸው በወቅቱ የነበሩትም ሁለቱ ጳጳሳት የንጉሱን ቁጣ ማብረድ አልቻሉም እና ጨከነባቸው። የደረሰባቸው ነገር የደረሰባቸው በሁለት ምክንያት ነው። አንድ አባ እስጢፋኖስ ጥበበኛ ባለመሆኑ ምክንያት ነው። ነገስታቱ ላይ የነበረውን ስተት ብቻ ከመንቀስና ካህናቱ ላይ የነበረውን ስተት ብቻ ከመንቀስ ይልቅ እነዚህ አይነት የነገረ መለኮት ክርክሮቹንና ነገስታቱ ላይ ያሉን ተቃውሞች ሁለቱን አንድ ላይ ቀላቀላቸው። እነዚህ ሁለቱ ሲቀላቀሉ ጣላታ በዙበት ማለት ነው። አባ እስጢፋኖስ ለንጉሱ ስገዱ ሲባሉ ፈቃደኛ ባለመሆናቸው በበትርና ዱላ ተደበደቡ። እሳቸው ብቻ ሳይሆኑ ሌሎች ተከታዮቻቸው ለንጉሱ በመስገድ አክብሮታቸውን እንዲገልጹ ትእዛዝ መጣባቸው። ሆኖም የንጉሱ ትእዛዝ ተሸናፊ አላደረጋቸውም። በዚህም ውሳኔያቸው የተነሳ ድብደባ ደረሰባቸው። ከግንድ ጋርም አሰሯቸው። ማደሪያ ቦታቸው በእሳት ተቃጠለ። ልብሳቸውንም ተገፈፉ። እነሱ ግን ለእግዚአብሔር እንጂ ለሰው ላለመስገድ ባላቸው አቋም ጸኑ። በእጃቸው ሰንሰለት፣ በአንገታቸው ማነቆ በዛ። ጭካኔ ወደ ተሞላበት እርምጃ እንዲሄድ አድርጎታል። ከባድ ቅጣት ነው የተወሰደ። የሄደው እርምጃ በእርግጥ አንደኛውን ከሚገባው በላይ ኤክሰሲቭ የሆነ ጥፋት ተጠፍቶ በሰብአዊነታቸው ጠፍቶባቸዋል። እንደገና ደግሞ ለሌሎችም ምሳሌ አርአያ እንዲሆን ተብሎም ደግሞ በድንጋይ እስከ መወገርም ድረስ እንደሄደ ዜና መዋዕሉ ላይ ባጭሩ ተገልጿል። ያ የመጣውም ሪፎርም የምንለው ተሐድሶ የምንለውም ሀሳብ በዚህ ጊዜ ውስጥ ቀርቷል ማለት ይቻላል። አባ እስጢፋኖስ እስር ቤት ተዘግቶባቸው ለስድስት ወራት ቆዩ። በሰባተኛ ወር የህይወታቸው ምዕራፍ ተዘጋጅ። በዚህ ተነሳ በደቀ መዛሙርቱ ዘንድ ሀዘን አረበበ። አገረ ገዢው የት መቀበር እንዳለባቸው ማሰላሰል ያዙ። እዚያው እሞቱበት አካባቢ እንዲቀበሩ ማደረጉ። ታህሳስ 24 ቀን አንድ ሰዋራ ቦታ ወስደው ቀበሯቸው። መጋቢት 3 ቀን አባ እስጢፋኖስ በሰማዕትነት ህይወታቸው ማለፉን የተረዱት ሩቅ የነበሩት ደቀ መዛሙርቶቻቸው አስክሬናቸውን ለመስረቅ ማውጠንጠን ያዙ። ተሳካላቸውም፣ አስክሬኑን ወደ ትግራይ ወሰዱት። ሆኖም ያሰቡበት ሳይደርሱ የሆነውን ነገር የሰሙት አገረ ገዢው በአስቸኳይ በቁጥጥር ስር እንዲውሉ አደረጉ። የፈጸሙት ነገርም ንጉሱ ጆሮ እንዲገባ ተወሰነ። ንጉሱም በሰሙት ነገር ተቆጡ። ተከሳሾቹ እፊታቸው እንዲቆሙ አዘዙ። እንዲሰግዱላቸው ትእዛዝ አስተላለፉ። ሆኖም ፍቃደኛ ሳይሆኑ ቀረ። በእንቢታቸው እንደ ጸኑ የተገነዘቡት ንጉሱም በግርፋት እንዲቀጡ አዘዙ። እስርም ተፈረደባቸው። አስክሬኑም ዳግም ተቀበረ። በሌሎች ደቂቀ እስጢፋኖስ ላይም ክትትሉ ጠበቀ። አባ እስጢፋኖስ ማን እንደነበሩ እሳቸውና ተከታዮቻቸው ያራምዱት ስለነበረው እምነትና ፍልስፍና እንዲሁም በዘመኑ በሚያራምዱት እምነት ፍልስፍና ምክንያት ስለደረሰባቸው ስቃይና እንግልት ነበረ ለመቃኘት የሞከር ነው። በፕሮግራሙ ላይ አስተያየት ልታደርሱ ለምትፈልጉ በኢሜይል አድራሻ helina@ebstv.tv ወይም ደግሞ በፌስቡክ ገጽ ሁኢስሆ አርአያ ብላችሁ ብትገቡ ልታገኙ ትችላላችሁ። ህሊና አዘዘ ነበርኩኝ። ከቀሪ የኢቢኤስ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ። የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ ኤችዲ፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ ኤችዲ፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለማቋረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች ባቃቢያው ከመገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።